ሰላም ጤና ይስጥልኝ ውድና የተከበራችሁ የዳ ዩቲዩብ ተመልካቾች ዛሬ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ ቪዲዮም ኢትዮጵያ ውስጥ የሚሸጡ የጁስ መስሪያ ማሽኖችን ከአነስተኞቹ እስከ ከፍተኞቹ አብረን ያለን ወደ ቪዲዮ እንድትገቡ እየጋበዝኩኝ ቪዲዮ ከተመቻችሁ ላይክ ሌላውን አስተምራለሁ የሚጠቅማል ብላችሁ ካሰባችሁ ደግሞ ሼር ለይህን ቪዲዮ ደግሞ ለመጀመሪያ ጊዜ የምታዩ ካላችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ ይሁኑ አመሰግናለሁ።